በዛሬው ቪዲዮ ኤክሴል ላይ የምንሰራቸውን ስራዎች በተለይ ለተደጋጋሚ የምንሰራቸውና ብዙ ጊዜያችንን የሚወስድብን ስራዎችን ብዙ ጊዜያችንን ሳይወስድብን እንዴት በቀላሉ አውቶሜት አድርገን እንደምንጠቀም ሾርትከት እናያለን። ቀጥታ ወደ ቪዲዮ። እዚህ ጋር እንደምትመለከቱት የተለያየ ኢንፎርሜሽን የያዙ ዴታ አለኝ። ከተለያየ ቦታ የሚደርሰኝ ዴታ አለኝ። ሌትስ ሴይ ለኔ ዴታው ሲደርሰኝ በዚህ መልኩ ነው የሚደርሰኝ። ነገር ግን ማኔጀሬ የሚፈልገው በዚህ መልኩ ነው። እንደምታዩት ይሄ ዌል ፎርማትድ ነው። እዚህ ጋር ደግሞ በቪዥዋል በቻርት መልኩ አለ። easy to understand። ስለዚህ እዚህ ጋር መጀመሪያ ያያችሁትን ዴታ ወደዚህ ለመቀየር የተለያየ ፎርማቲንግ መጠቀም አለብኝ። እዚህ ጋር እንደምታዩት ከለሪንግ አለው። ፎንቶቹ የተለያዩ ናቸው። እዚህ ጋር ለምሳሌ ለኔ የሚደርሰኝ ኦሪጂናል ዴታ ላይ ፕሮፊት የለም። ለምሳሌ እዚህ ጋር ፕሮፊቱን ካልኩሌት ማድረግ አለብኝ። ከታች ቶታል የሚል የለውም። ኦሪጂናል ዴታው ላይ እንደምታዩት ሬቨኑ እና ኤክስፔንስ ነው ያለ፣ ፕሮፊት የለም። ከታችም ቶታል የሚል የለም። ስለዚህ ማኔጀር የሚፈልገው በዚህ መልኩ ነው። ይሄንን ለምሳሌ ሌትስ ሴይ በየቀኑ ነው የምናቀርበው ሪፖርት እንበል፣ ወይም ደግሞ በየሳምንቱም ሊሆን ይችላል። ይሄንን ፎርማት ለማድረግና እንዲሁም ቻርቱን ለመስራት ማኑዋሊ አሰልች ነው የሚሆን፣ በየጊዜው ተደጋጋሚ ስራ ነው የሚሆን ማለት ነው። ይሄን ሪፒቲቲቭ ስራ ለማቅለልና ጊዜያችንን በአግባቡ ለመጠቀም ማክሮን መጠቀም አለብኝ ማለት ነው። ማክሮ ማለት በውስጡ የተለያየ ሴት ኦፍ ኢንስትራክሽንስ የያዘ አንድ ራሱን የቻለ ኮማንድ ማለት ነው። ይሄ ለምንድን ነው የሚጠቅም? የተለያዩ ታስኮችን ልክ ፎርማቲንግ ማድረግ ሊሆን ይችላል፣ ካልኩሌት ማድረግ ሊሆን ይችላል፣ ይህን ቻርት መስራት ሊሆን ይችላል። እነዚህ እያንዳንዳቸው ሲንግል ኢንስትራክሽንስ ናቸው። እነዚህን ግን አጠቃለን በአንድ ፕሮሲጀር ውስጥ ስናስገባቸው ማክሮ ይባላል። ስለዚህ ማክሮን መጠቀም አለብኝ። ማክሮን ለመጠቀም እዚህ ጋር እንደምታዩት ዴቨሎፐር የሚል ታብ አለ። እኔ ኦን ስላረኩት ነው። እናንተ ምናልባት ኦን ላይሆን ይችላል። ዴቨሎፐር ኦፕሽን ኦን ለማድረግ እዚህ ጋር ክሊክ ታደርጋላችሁ። ባዶ ቦታ ላይ ከስተማይዝ ሪበን የሚል አለ። ከስተማይዝ ሪበን እዚህ ጋር በቀኝ በኩል እንደምታዩት የተለያዩ ታቦች አሉ። ከነዚህ አንዱ ዴቨሎፐር ነው። ይሄ አሁን እንደምታዩት የኔ ኦን ስላረኩት ኦልሬዲ ቲክ ተደርጓል። የእናንተ ምናልባት እንደዚህ ሊሆን ይችላል። ስለዚህ እቺን ቲክ ታደርጉና እዚህ ጋር ኦኬ ብላችሁ ትወጣላችሁ ማለት ነው። ዋንስ ዴቨሎፐር ኦፕሽን ኦን ካደረግን በኋላ የማክሮ ኦፕሽን ይኖረናል ማለት ነው። ሪሜምበር አሁን ዋናው አላማችን ምንድነው? ይሄን ሪፖርት በሚፈለገው መልኩ ለማዘጋጀት የምንሰራቸውን ተደጋጋሚና ጊዜ የሚወስዱ ስራዎችን በአጭር ጊዜና በተቀላጠፈ ሁኔታ ለመስራት የሚያስችለንን ዘዴ መፍጠር ነው። ስለዚህ እዚህ ጋር እንደምታዩት ሪከርድ ማክሮ የሚል አለ። እሱን ክሊክ አደርጋለሁ። ፎርማቲንግ ይችላል። ኦኬ ካልኩበት ቅጽበት ጀምሮ እዚህ ስክሪን ላይ የማደርገው አክሽን በሙሉ ሪከርድ ይደረጋል ማለት ነው። አንደር ዚስ ኔም ኦኬ ላለው ሪከርዲንግ ጀምሯል። ፎርማቲንግ ጀምራለሁ ማለት ነው። ቅድም እንዳሳያችሁ ማኔጀር የሚፈልገው ሬቨኑ እና ኤክስፔንስ ብቻ ሳይሆን እዚህ ጋር ፕሮፊት የሚል ኮለም ኖሮ ፕሮፊቱንም ማየት ይፈልጋል። ከታች ደግሞ የነዚህን ድምሮች ቶታል ሰም የሚል ማየት ይፈልጋል። ስለዚህ ይሄን ፎርማት ሳረግ ይሄንኛውንም ኮንሲደር ማድረግ አለብኝ ማለት ነው። አሁኑኑ መጨመር እችላለሁ። እዚህ ጋር ሪፖርት የሚል ይኖራል። ስለዚህ ይሄን ፎርማት ሳረግ ይሄን ኮለምም ኮንሲደር አደርጋለሁ ማለት ነው። ፎንት ለምሳሌ ኤሌፋንት የሚል ፎንት አለ። እሱን አደርጋለሁ። እናንተ የሚመቻችሁን አይነት ፎንት ማድረግ ትችላላችሁ። እዚህ ጋር ሴንተር እለዋለሁ፣ ወይም ደግሞ መርጅ ኤንድ ሴንተር የሚል አለ። መርጅ ኤንድ ሴንተር እለዋለሁ፣ ሴንተር ያደርግልኛል። ከለሪንግ ግሪን ከለር ማድረግ እችላለሁ። ሁለተኛውንም እንደዚሁ የምፈልገውን ፎንት እናንተም እንደዚሁ የምትፈልጉትን ማድረግ ትችላላችሁ። ይሄኛውንም መርጅ ኤንድ ሴንተር እለዋለሁ። እዚህ ጋር ዴት ሬንጅ አለ። ዴት ሬንጁንም እንደዚሁ መርጅ ኤንድ ሴንተር ፎንት ሰጠዋለሁ። ለምሳሌ ኤጀንሲ ኤፍቢ የሚል ፎንት አለ። ከለር ከለሪንግ ኤኒ ከለር ለምሳሌ ይሄን ከለር ማድረግ እችላለሁ። ኦኬ ኮለም ሄድ አለኝ። ኮለም ሄዱን እንደዚሁ በተለየ ፎንት ታይምስ ኒው ሮማን የሚል ፎንት አለ። ኦኬ
ሴንተር ነው ባክግራውንድ የተወሰነ ነገር የሆነ ከለር አድርጋለሁ እዚህ ላይ። ይሄን ደግሞ የቶታል ሰም ከታች የሚጨምረውንም ኮንሲደር አድርጋለሁ። ለሱ ደግሞ ኤኒ ፎንት እዚህ ጋር መርጣለሁ። ኤኒ ፎንት እዚህ ጋር ቦልድ ማድረግ ይቻላል። እዚህ ጋር ቁጥሮች ያሉበትን በተለየ ፎንት ፎርማት አድርገዋለሁ። ኩሪየር ኒው የሚላል ለምሳሌ ቁጣላ ነምበር ስለሆነ 2 ዴሲማል ፕሌስ እንዲኖረው 1000 ሴፓሬተር እንዲኖረው አድርጋለሁ። ኦኬ እላለሁ። በዛ መልኩ ያደርግልኛል ማለት ነው። እዚህ ጋር መጣና ቶታልስ ስለዚህ እዚህ ላይ ኢኳልስ ሰም ከዚህ መደብነሽ ይሄን ድራግ ማድረግ እንችላለን። እዚህ ላይ ፕሮፊት ማለት ሬቨኑ ማይነስ ኤክስፔንስ ነው። ይሄንም በፎርሙላ ነው። ሬቨኑ ማይነስ ኤክስፔንስ ማለት ነው። ይሄን ይሰጠናል። ይሄን ድራግ ስናደርገው የሁሉንም ሮዎች ያመጣልናል ማለት ነው። ኦኬ ከታች ያለውን ቦልድ አደርገዋለሁ። ጥሩ ነው። አሁን ይሄ እንዳልኳችሁ ለማሳየትና በቀላሉ አንደርስታንድ እንዲደረግ ብዬ የሰራሁት ዴታ ነው። የናንተ እንደየካምፓኒያችሁ ኦፕሬሽን በጣም ረጅም ሊሆን ይችላል፣ ግን ያው ስራውን ለማቀላጠፍ the same thing ነው የምንጠቀመው። ሌላው የሚፈለገው ነገር ምንድነው? ቻርት ይፈልጋል። ቪዥዋሊ እነዚህ ዴታዎች የሚያሳይ ግራፊክ ሪፕሬዘንቴሽን ያስፈልገኛል ብሏል። መጀመሪያ ይሄን በሙሉ ዴታዎችን ሴሌክት አደርጋለሁ። ላይ ኢንሰርት የሚል አለ። ስለዚህ እዚህ ጋር ሄድና ለምሳሌ ኮምቦ ቻርት በመርጥ እናንተ የፈለጋችሁትን የተለያየ አይነት ቻርት አለ። ያው ማኔጅመንቱ የሚፈልገውን አይነት እናንተ መምረጥ ትችላላችሁ። እኔ ግን ለጊዜው ኮምቦ ቻርት የሚል አለ። ኮምቦ ቻርት መርጣለሁ። ስለዚህ ቻርቱን በዚህ መልኩ መስራት ይቻላል። ቻርት እዚህ ጋር ከጎን ማድረግ ይችላል። ይሄ እንደምታዩት የሚያየው ሰው በቀላሉ አንደርስታንድ ማድረግ ይችላል ማለት ነው። ሶ በማኔጅመንቱ የሚፈልገው በዚህ መልኩ ነው። ስለዚህ አሁን ዴቨሎፐር ላይ ሄጄ እዚህ ጋር ስቶፕ ሪከርዲንግ የሚል ይታያቸዋል። ስቶፕ ሪከርዲንግ እለዋለሁ። ስለዚህ እስካሁን የሰራ ነው ሪከርድ ተደርጓል። እዚህ ጋር ማክሮስ ይላል። የሰጠሁት ስም ምንድን ነበረ? ፎርማቲንግ የሚል ነው። ስለዚህ አሁን እዚህ ስክሪን ላይ የሰራነው ነገር በሙሉ እዚህ ፎርማቲንግ በሚለው ስር ሪከርድ ተደርጓል ማለት ነው። አሁን ይሄን የበለጠ ለማቅለል እዚሁ ላይ ኢንሰርት የሚል አለ፣ በተን የሚል አለ። አንድ ኮማንድ በተን እንሰራለን። ይሄን ኮማንድ በተን እዚህ ጋር ካፕሽን እንሰጠዋለን። ፎርማት ማለት እንችላለን። ፎርማት እዚህ ጋር አሳይን ማክሮ እንለዋለን። አሁን የሰራነው ማክሮ ፎርማቲንግ ነው። ስለዚህ እዚህ ላይ ኦኬ እንለዋለን። እቺ ኮማንድ በተን ክሊክ በምናደርግበት ጊዜ እስካሁን ያደረግናቸውን የፎርማቲንጉን፣ ካልኩሌሽኑን፣ ቻርቱን በሙሉ ይሰራልናል ማለት ነው በአንድ ክሊክ። ሌትስ ትራይ። ይሄን ክሊር ፎርማት እንለዋለን። ኦኬ እንደነበረው እንደመጀመሪያው እንዲያደርግልን። ሌላው ቶታል አልነበረም፣ ፕሮፊትም አልነበረም። ይሄንም ዲሊት እናደርጋለን። ቢኮዝ ናው ይሄን እስካሁን የሰራነውን በሙሉ የሚሰራልን አንድ ኮማንድ በተን አለን። ስለዚህ እሱን ቼክ እናደርጋለን። ክሊክ ማድረግ ነው። እሱን እንደምታዩት በአንድ ክሊክ የምንፈልገውን ነገር በሙሉ አገኘን ማለት ነው። ከዚህ ሳንወጣ ሪከርድ ያደረግነውን ማክሮ ኮዶችን ማየት ከፈለጋችሁ ዴቨሎፐር ታብ ክሊክ እናደርጋለን። ከዛ እዚህ ጋር ማክሮ አለ። ማክሮ ክሊክ ስናደርግ ይሄ ፖፕአፕ ይመጣል። እኛ የሰራነው ማክሮ ፎርማቲንግ የሚባል ነበር። ስለዚህ ፎርማቲንግን ኤዲት እንለዋለን። ሪከርድ ያደረግናቸው ኮዶች እነዚህ ናቸው ማለት ነው። ፎርማቲንግ ይላል። በሙሉ እነዛን ስራዎች የሰሩልን እነዚህ ኮዶች ናቸው ማለት ነው።
የዛሬው ቪዲዮ ይሄን ይመስል ነበር። በቀላሉ ተግባራዊ ሊደረግ የሚችል ጠቃሚ ግንዛቤ እንዳገኛችሁበት ገምታለሁ። ቪዲዮውን ከወደዳችሁት ቻናሌን ሰብስክራይብ እንድታደርጉና እንዲሁም ቪዲዮ ለብዙዎች ይደርስ ዘንድ የላይክ በተኗን እንድትጫኑ በትህትና ጠይቃለሁ። በሚቀጥለው ጊዜ በሌላ ቶፒክ እስከምንገናኝ ደህና ሁኑ። ቻው።